የደቡብ ክልል ህዝቦች ለአምስተኛ ዙር ለፌዴራል ሀገር መከላከያ ሰራዊት ልዩ ልዩ ድጋፎችን አድርገዋል። ክልላዊ የድጋፍ መርሃ ግብሩ በጉራጌ ዞን ቡታጅራ ከተማ ነው የተካሄደው። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳም የክልሉ ህዝቦች ለመከላከያ ሰራዊቱ ደጀንነቱን ለማሳየት ያልተቆጠበ ድጋፍ እያደረገ እንደሚገኝ ነው የገለጹት። ህዝባችን ዛሬ በተለያየ መንገድ ድጋፉን አቅርበዋል። ለምሳሌ ዛሬ ሰንጋዎችና ሙክቶችን ወደ 5120 ለግሷል። ለጀግና መከላከያ ኃይላችን፣ በግንባር ላሉ የጸጥታ ኃይሎቻችን፣ በግንባር ለሚገኙ የጸጥታ ኃይሎቻችን፣ በእነዚህ የሽብር ኃይሎች እኩይ ተግባር ከቤት ንብረታቸው ለተፈናቀሉ ወገኖቻችን አለሁላችሁ ብለዋል። ሰንጋዎችን ሙክቶችን አውጥቶ ሰጥቷል አርሶ አደራችን። ክብር ለሱ ይገባዋል። ወደፊትም ይቀጥላል። በአጠቃላይ የጥሬ ገንዘብን ጨምሮ ዛሬ የክልላችን ህዝብ ከ380 ሚሊዮን ብር በላይ ለተፈናቀሉ ወገኖች ለጀግናው መከላከያ ኃይላችን ድጋፍ አድርጓል። ይሄ ድጋፍ ለአምስተኛ ጊዜ የተደረገ ድጋፍ ነው። የክልሉ መንግስት ያቀረበውን ጥሪ ተቀብለው ከ153 በላይ ከፍተኛ አመራሮችን ጨምሮ በርካታ ቁጥር ያላቸው ወጣቶች የቀድሞ የሀገር መከላከያ ሰራዊት አባላት በውዴታ ለሀገራቸው ዘምተዋል ብለዋል። የጥፋት ቡድኑ ህወሓት በስልጣን ዘመኑ ያደረሰው ግፍና ጭቆና አልበቃ ብሎት ባለፉት የለውጥ ዓመታትም ሀገራችን በማተራመስ ውስጥ መቆየቱን ገልጸዋል። የህወሓት የሽብር ቡድን ከውስጥና ከውጭ ካሉ የኢትዮጵያ ጠላቶች ጋር በማበር ሀገር ለማፍረስ ቢቋምጥም በጀግኖች ኢትዮጵያኖች ተጋድሎ ህልሙ አይሳካም ነው ያሉት። ኢትዮጵያውያን ዛሬ በኢኮኖሚ በልጽገው እንዳሻን እናድርጋችሁ ተነሱ ቁጭ በሉን በላችሁ የሚሉን ሰዎች ነጻነት ባላገኙበት ወቅት እንኳን ለነሱ ነጻነት አንደበት የሆነች ሀገር ናት። ስለዚህ ኢትዮጵያ አሁንም እኛ ኢትዮጵያውያን የነዛ ኢትዮጵያውያን ወራሾች ነን። አገራችንን ነጻነቷን የሚደፍር የሚመጣ ከሆነ ዛሬ በተግባር እንዳሳየነው በምንም መንገድ የማንመለስ ለማንም የማንበገር ኃይሎች እንደሆንን በተግባር እያሳየን መጥተናል። ይህን ደግሞ በበለጠ ድል በደማቅ ድል እንደመድመዋለን። የውጭ ኃይላት እጃቸውን ከኢትዮጵያ ማንሳት አለባቸው ያሉት ርዕሰ መስተዳድሩ የምዕራባውያን ሚዲያዎች ከሐሰተኛ ዜና ስርጭታቸው እንዲታቀቡ አሳስበዋል። በመርሃ ግብሩ የተገኙት የፌዴሪ መከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ህዝቡ የሀገር አለኝታነቱን ለማሳየት ላደረገው ርብርብ አመስግነዋል። የደቡብ ህዝብ ዛሬ ደግሞ በአካባቢ ያላችሁ የጉራጌ ማህበረሰብ እዚህ አካባቢው ከሁሉም የህብረተሰብ ክፍል ተወጣጥራችሁ የመጣችሁ የኢትዮጵያን ህልውና ለማስጠበቅ ሰንጋችሁን ይዛችሁ ሙክታችሁን ይዛችሁ ደግሞ ሁሉንም አይነት ድጋፋችሁን አዘጋጅታችሁ ከሁሉም በላይ ደግሞ ራሳችሁ እንዲህ ወጣችሁ ፍቅራችሁንና ደጀንነታችሁን ለጀግናው የመከላከያ ሰራዊት ለማበርከት እጅግ ብዙ የሆነ ፍቅር እጅግ ብዙ የሆነ ምኩት እጅግ ብዙ የሆነ ሰንጋ እጅግ ብዙ የሆነ ገንዘብ ከሁሉም በላይ ከምንም ማይተካው ፍቅራችሁንና አብሮነታችሁን ለመግለጽ ስለወጣችሁ በኢፍትሪ የመከላከያ ሚኒስቴር ስም እንደውም በኢትዮጵያ ህዝብ ስም እጅግ አርግ ያመሰግናለሁ። ሁሉም በተሰማራበት ዘርፍ ለውጤታማነት በርትቶ እንዲተጋም ወይዘሮ ማርታ ጥሪ ያቀርባሉ። የኢኮኖሚ አቅማችንን ከፍ በማድረግ የህብረተሰቡን አንድነትና የህብረተሰቡን ደግሞ አብሮ የመሆን አብሮ የማስተባበር ኃላፊነታችንን በመወጣት በተሰማራንበት መስክ ሁሉ በጽናት ከፍ ብለን ኢትዮጵያን ወደ ሌላ ከፍታ እንድናስፈነጥራት ዛሬ በተሰጠኝ እድል ጥሬን አስተላልፋለሁ። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በበኩላቸው የዞኑ ህዝብ እያደረገ ያለው ተሳትፎ ተጠናክሮ እንደሚቀጥል ነው የገለጹት። በእስካሁኑም የዞናችን ህዝቦች ባለፉት ሁለት ዙሮች በአይነትም በጥሬም ገንዘብ በአጠቃላይ ከ67 ሚሊዮን ብር በላይ ድጋፍ ማድረግ የቻለ ሲሆን ህዝባችን ድጋፉን በማጠናከር የቀጠለ ሲሆን በዚህ ዙር 588 ሰጋዎችን ማቅረብ ችለናል። በተጨማሪም በግ፣ ፍየል፣ የተለያዩ አይነት ሰንባች ምግቦችን በማሰባሰብ የቻልን ሲሆን በጠቅላላው በአይነትና በጥሬ ገንዘብ ከ34 ሚሊዮን ብር በላይ የሚገመት ድጋፍ ማድረግ ተችሏል። በቀጣይም የዞናችን ህዝብ ሀገራችን ኢትዮጵያ የገጠማትን የህልውና አደጋ በመቀልበስ ወደ ጀመርነው የብልጽግና ጉዞ ለመመለስ ታላቅ ህዝባዊ ማዕበል በማቀጣጠል ጠላቶቻችንን አይቀጡ ቅጣት ለመቅጣት ዳግም የሀገራችንን ስጋት ወደማይሆኑበት ደረጃ ለማዳከም እና ግባተ መሬታቸውን ለማፍጠን የተጀመረውን ሴራ በሁሉም መስክ እንዲሳተፍ
ለመግለጽ እወዳለሁ። ከክልላዊ ድጋፍ አሰጣጥ መርሃ ግብሩ ጎን ለጎን የቡታጅራ ከተማና የዙሪያ ወረዳዎች ለሰራዊቱ ደማቅ ድጋፍ ሰልፍ አካሂደዋል።